ሰላም ሰላም ተማሪዎች እንዴት ናችሁ? ሰላም ነው ቻርነት ነኝ። ዛሬ ደግሞ ማቴማቲክስ ግሬድ 12 ዩኒት 5 ፓርት 2 ቴክኒክ ዩዝ ኦፍ ኢንተግሬሽን በሚለው ተገናኝተናል። እንግዲህ የኢንተግሬሽን ቴክኒክ ዩዝ የምንላቸው ምንድናቸው የሚለውን ነገር በደንብ እናያለን። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን። አዳዲስ መረጃ ስንጭን እንዲደርሳችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ላይክ በማድረግ ሼር በማድረግ ሐሳብ አስተያየታችሁን በኮሜንት ላይ ጥያቄም ቢሆን የቴሌግራም ቻናላችን እንዲሁም ስልካችንን ዲስክሪፕሽን ላይ እናስቀምጥላችኋለን። በዛ ያልገባችሁን ነገር መጠየቅ ትችላላችሁ ማለት ነው። የእናንተ ነገር የኛ ኃላፊነት ነው። ዛሬ ደግሞ ቴክኒክ ዩዝ ኦፍ ኢንተግሬሽን ምንድነው የሚለውን በደንብ እናያለን ማለት ነው። እሺ ቴክኒክ ዩዝ ኦፍ ኢንተግሬሽን አራት አሉ። አንደኛው ደግሞ ኢንተግሬሽን ኦፍ ሰብስቲቲዩሽን፣ ኢንተግሬሽን ኦፍ ፓርሻል ፍራክሽን፣ ኢንተግሬሽን ባይ ፓርት፣ ኢንተግሬሽን ኦፍ ባይ ታቡላር ሜተድስ የሚባሉ አሉ። እነዚህ አራቱ አሉ። ዛሬ በዋናነት የምናየው ይሄኛውን ነው ማለት ነው። ኢንተግሬሽን ባይ ሰብስቲቲዩሽን ነው የምናየው። ኢንተግሬሽን ባይ ሰብስቲቲዩሽን ምንድነው የሚለውን እናያለን። ብዙ የኢንተራንስ ጥያቄዎችንም ለመስራት የሚያግዘን ነው ይሄ ባይ ሰብስቲቲዩሽን ማለት ነው። በደንብ ልትረዱት ይገባል። በደንብ እንድትከታተሉኛል። ቀጥታ እንግዲህ ወደሱኛው ልሄድ ማለት ነው። ኢንተግሬሽን ባይ ሰብስቲቲዩሽን it is a method of finding integrals by changing variableን change በማድረግ በቀላሉ ኢንተግሬሽን ሶልቭ ማድረግ ነው። ለምሳሌ integration of x raised to x square dx ቢሆን ይሄንን አሁን አንድ ልንሰራ የምንችለው በምንድነው ማለት ነው? ባይ ሰብስቲቲዩሽን ነው። እንዴት አድርገን ነው የምንሰራው? ቼንጂንግ ቫሪያብል በማድረግ ነው። ምን ማለት ነው የሚለውን ላሳያችሁ። ለምሳሌ እዚህ ጋር ሌት በማለት ሌት u ኢኳልስ ይሄኛው ሌት u x ስኩዌር ለምንድን እንደዚህ ብዬ ወሰድኩትኝ? ይሄኛው ነገር ዴሪቬቲቭ ሲደረግ ይሄንን የሚሰጠኝ ከሆነ ማቃለል ይቻላል ማለት ነው። ያ ማለት d du ይሄኛው ማለት du ኢኳልስ ይሄን ደግሞ ይሄን ዴሪቬቲቭ ያደረኩት with respect to x ነው። ያ ማለት እንዲህ ማድረግ ትችላላችሁ du by dx equals 2x ይሆንላችኋል ማለት ነው። ይሄንን uን with respect to x ዴሪቬቲቭ አደረኩት ማለት ነው። ከዛም በኋላ ይሄን ክሮስ ስታረጉት ምን እንደሚሆንላችሁ du equals 2x dx። እዚህ ጋር እንግዲህ አሁን dx ማለት ምንድነው የሚሆነው? du over 2x ይሆንልኛል ማለት ነው። ይሄንን በዛ ውስጥ ሰብስቲቲዩት አደርጋለሁ በዚህ ኢንተግሬሽን ውስጥ ማለት ነው። ከዛ ምንድነው የሚሆንልኝ? x raised to u እዚህ ጋር በdx ቦታ ማን ነው የምናስገባው? ይሄንን ነው ማለት ነው። du over 2x እቺ x በዚህ x ትጠፋለኝ። ምን ይቀረኛል? ኢንተግሬሽን ኦፍ a raised to u over 2 du እቺ ኮንስታንት ስለሆነች 1 over 2 ኢንተግሬሽን ኦፍ a raised to u du። አሁን እንግዲህ እዚህ ጋር በቀላሉ በፓርት 1 ላይ እንዲያይተን ነበር። በቀላሉ ኢንተግሬሽን ኦፍ a raised to x dx ከሆነ ምንድነው የሚሆነው? a raised to x ፕላስ ኮንስታንት ነምበር c ብለናል። ኢንተግሬሽን ኦፍ a raised to mx dx ከሆነ ደግሞ ምንድነው የሚሆነው? ራሱን a raised to mx over m plus c ብለን አይተን ነበር። ልክ እንደዚሁ እነዚህ ነገሮች በደንብ ማወቅ ስላለባችሁ ነው። a raised to x ከሆነ ደግሞ ምንድነው የምናደርገው? dx ቢሆን ይሄ a raised to x over ln a ይሆናል ማለት ነው። እንዲህ ቢሆንስ ኢንተግሬሽን ኦፍ a the power of mx dx ቢሆን ደግሞ ምንድነው ያልነው? a raised to mx over m ln a plus c m plus ያለው እንደዚህ ይሆናል ብለን ስላለን እቺኛው a raised to u du ስለሆነ እቺ x dx እንደማለት ነው። ምን ማለት ነው? 1 over 2 ይሄ ራሱ a raised to u plus c ይሆንልኛል ማለት ነው። አሁን a raised to u መልሼ ተካዋለሁኝ ምንድነው የሚሆነው ማለት ነው? 1 over 2 a raised to 2x ይሆንልኛል ማለት ነው። x ስኩዌር ለምን u ማለት x ስኩዌር ስለሆነ በዚህ ቦታ ላይ እንተካለሁኝ ማለት ነው። ምን ይሆናል? ከዛ ፕላስ c። አሁን ይሄንን ዴሪቬቲቭ ብታደርጉት እዚህ ውስጥ ያለውን ነው የሚሰጠኝ ማለት ነው። ውስጥ የነበረው ቀድሙን ይሰጠኛል ማለት ነው። እንደዚህ እያደረግን ቫሪያብል ቼንጅ በማድረግ በቀላሉ መስራት እንችላለን ማለት ነው።
ሌላኛው ምንድነው the integral expressed in new variable may be simpler to evaluate or changed from the unfamiliar integral form to better understood form አያችሁ ምንድነው ይሄን ቼንጅ የምናደርገው ወደ ቀላሉ ይቀየርልኛል ለምሳሌ ያክል አሁንም አንድ ነገር ልንገራችሁ ለምሳሌ እዚህ ጋር k over ax plus b dx እንዴት ነበር ኢንተግሬት የምናደርገው k ኮንስታንት ስለሆነ k ን እናወጣና 1 over ax plus b dx ምንድነው የሚሆነው እንግዲህ ይሄኛው ምንድነው ያለው k ln absolute value of ax plus b ሆነና ኦቨር ግን ምን አለች እዚህ ጋር ኦቨር ኮኤፊሺየንት ኦፍ x ኦቨር a አለችኝ ማለት ነው ፕላስ c እንደዚህ ያደረግን እንዴት አድርገን እንደምንሰራ ሩሎችን ይዘናል ይሄንን ግን በቀላሉ እንዴት አድርገን እንደምንሰራ በዚህ ባይ ሰብስቲቱሽን ላሳያችሁ አሁን ይሄኛው ምን ይሆናል ብለናል ይሄኛው k ይወጣል ኮንስታንት ነው 1 over ax plus b dx ነው አይደል let u equals ምን ልበለው ax plus b du ምንድነው የሚሆንልኝ a dx ይሆንልኛል ማለት ነው ይሄንን ምን ማድረግ ነው ይሄ ማለት the same ነው እዚህ ጋር du by dx u with respect to x ዴሪቬት ማድረግ ነው ያው 2x ልክ እንደዛ እዚህ ጋርም እንዲቀለኝ ነው እንደዚህ አድርጌ ጻፍኩትኝ du by dx ብል u with respect to x ዴሪቬት አድርግልኝ ስለምን እንደሚሆንልኝ እዚህ ጋር a ብቻ ትሆናለች ማለት ነው ከዛ ክሮስ አደረገው du equals a dx ይሆንልኛል ማለት ነው ይሄውና እንደዚህ ሆነልኝ አሁን ኦቨር a በማድረግ dx ለብቻ አስቀራለሁ dx ማለት ምንድነው du over a ሆነልኝ ማለት ነው አሁን ሰብስቲቱት ማድረግ ትችላላችሁ እዚህ ላይ k integration of 1 over ይሄ ሙሉ ምንድነው u ነው du dx ማለት ደግሞ du over a ነው አያችሁ እቺ a ኮንስታንት ነች ስትወጣም እንደምትሆነው k over a integration of 1 over u du 1 over u ደግሞ ይሄ ማለት ምንድነው integration of 1 over x dx ማለት ደግሞ ማለት ነው ln x ነው ልክ እንደዚሁ ምን ታርጋላችሁ ይሄን k over a ln u ማለት u ደግሞ ማለት ምን ማለት ነው እዚህ ጋር ይሄው let u equals ax plus b ብለናል እዚህ ጋር በዩ ቦታ ax plus b ተካላችሁ ማለት ነው እንዲ ቫሪያብሉን ቼንጅ በማድረግ በቀላሉ መስራት ትችላላችሁ ማለት ነው ስለዚህ ይሄን ያክል ቀላል ነው ዋናው ነገር ሐሳቡን መረዳት ነው ቫሪያብል ቼንጅ በማድረግ ነው የምንሰራው ማለት ነው this method is based on change of variable equation and chain rules chain rule ላይ በዲፈረንሺዬሽን ጊዜ እንዴት እንሰራ እንደነበረ ሌት ይያለ ምናምን ትዝ ካላችሁ ልክ እንደዛ ነው ይሄኛው ማለት ነው the change of variable is helpful to make unfamiliar integral to form the integral form you can recognize በቀላሉ መስራት የምትችሉ ማድረግ ነው እስኪ ኤግዛምፕሎችን ደግሞ በደንብ እናያለን ወደ እነሱ እንሂድ እሺ ኤግዛምፕል 1 ምንድነው find integration of x square root of x square plus 5 dx ይሄንን ነው አሁን ሶልቭ የምናደርገው ባይ ሰብስቲቱሽን ነው የምንሰራው እንዴት አድርገን ነው የምንሰራው የሚለውን ላሳያችሁ አሁን ስታስቡት ይሄኛው እዚህ ጋር ፕሮዳክት ነው አይደል x እና ይሄን የተባዛው ስለዚህ የሆነውን ነገር እዚህ ጋር አንዱን ሌት ዩ ብዬ ወስድ ዴሪቬት ሲደረግ ውጪ ላይ ያለውን ይሰጠኛል ወይ የሚለውን አስባለሁ ባይምሮ የመጀመሪያ ዴሪቬት አድርገው ይሄን የሚሰጠኝ ከሆነ ሌት ብዬ ወስዳለሁ ማለት ለምሳሌ ይሄ ውስጥ ያለው x ስኩዌር እቺ ማለት ነች x ስኩዌር + 5 ዴሪቬት ሲደረግ ምንድነው 2x ቫሪያብሉ ዘሴም ነው ፓወሩ ነው ተመሳሳይ መሆኑን ቼክ ማድረጋው ስለዚህ አሁን እዚህ ጋር ምን ማድረግ ይችላል ማለት ነው let u equals x square + 5 ማለት ይችላል አሁን እዚህ ጋር du እቺኛው u with respect to x ነው ዴሪቬት ማድረጋት ያ ማለት du by dx ያ ማለት u with respect to x ነው ዴሪቬት ማድረጋው ያ ማለት ምን ይልኛል እዚህ ጋር 2x ከዛን du ማለት ምን ይልኛል ክሮስ አደርግ 2x dx አሁን dx ለብቻ ማውጣት ነው ፈልገው dx equals du over 2x n over 2x ታረጉት dx ይሄንን ይመጣልኛል ማለት ነው ከዛ ምን ማድረግ ነው መተካካት ነው integration of x square root of u dx ማለት ምን ማለት ነች እቺ ማለት ነች du over 2x ነው እቺ x በዚህ x ተጣፋልኝ ምን ይቀርኛል ማለት ነው integration of square root of u du ይሆንልኛል ማለት ነው አሁን ከዛ ምንድነው የሚሆንልኝ ይሄኛው ራሱ ማለት ይሄው እዚህ ጋር ልምጣላችሁ integration of
ስኩዌር ሩት ኦፍ ዩ ማለት ምን ማለት ነው? ዩ ዘ ፓወር ኦፍ 1/2 ዲዩ ሆነልኝ ማለት ነው። ልብ ልትሉ የሚገባው ነገር ምንድነው? ልብ ልትሉ የሚገባው ነገር ኢንተግሬሽን ኦፍ ኤክስ ሬዝድ ቱ ኤን ዲኤክስ ማለት ምንድነው ብለናል? ኤክስ ዘ ፓወር ኦፍ ኤን ፕላስ 1 ኦቨር ኤን ፕላስ 1 ብለናል። ፕላስ ሲ ኮንስታንት ነበር። ልክ እንደዛ ይሄንንም ላውጣው። አሁን ምንድነው ማድረገው? ዩ 1/2 ፕላስ 1 ኦቨር 1/2 ፕላስ 1 ፕላስ ሲ ያደርጋለሁኝ ማለት ነው። ከዛ ምንድነው የሚሆንልኝ ላይኛው ዩ ዘ ፓወር ኦፍ 3/2 ኦቨር 1/2 ፕላስ 1 ስንት ነው የሚሆንልኝ? ይሄኛው ራሱ 3/2 ይሆንልኛል ፕላስ ሲ። ከዛ ይሄ ሲገለበጥ ምን እንደሚሆነው 2/3 ዩ 3/2 ፕላስ ሲ። ከዛ ይሄንን በዩ ቦታ መልሶ መተካት ነው። ያም ማለት ምንድነው የሚሆንልኝ? 2/3 ዩ ማለት ምን ማለት ነው? ያው እዚህ ጋር ኤክስ ስኩዌር ፕላስ 5 3/2 ከዛ ምን አለችኝ? ኮንስታንት ነበር ሲ ያለችኝ። አንድ እንደዚህ አድርጌ ማስቀመጥ እችላለሁኝ። ሁለተኛው በሌላ መንገድ ማስቀመጥ እችላለሁ። ይሄን እንዴት አድርጌ? 2/3 እቺኛቷ ማለት ልብ ብላችሁ ይሁን እዚህ ጋር ኤክስ ስኩዌር ፕላስ 5 ኪዩብ አደረግና ዘ ፓወር ኦፍ 1/2 ማድረግ እችላለሁ እንደገና። ይሄ ማለት ደግሞ ምን ማለት ነው? ስኩዌር ሩት ኦፍ 1/2 ማለት ስኩዌር ሩት ነው። ከዛስ ኤክስ ስኩዌር ፕላስ 5 ኪዩብ ይሆንልኛል ማለት ነው። ይሄን ደግሞ ምን ማድረግ እችላለሁ? ይሄው ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ 5 ኪዩብ ነው አይደል? ይሄ ነገር እዚህ ጋር ስኩዌር በማድረግ ታይምስ ኤክስ ስኩዌር ፕላስ 5 ማድረግ እችላለሁኝ ማለት ነው። አሁን ይሄንን ስታባዙት ይሄን ሁለቱ ስታባዙት ምንድነው የሚመስለኝ? ኤክስ ስኩዌር ፕላስ 5 ዘ ሆል ኪዩብ ይሆንልኛል ማለት ነው ፕላስ ሲ። ከዛ ምንድነው የሚሆንልኝ እዚህ ጋር 2/3 ቺ ስኩዌር ከስኩዌር ውስጥ መውጣት ትችላለች፣ ምክንያቱም ቺ ስኩዌር ሩት ስለሆነች ማለት ነው። ይሄ ስኩዌር ስለሆነ ኤክስ ስኩዌር ፕላስ 5 ከዛ ስኩዌር ሩት ውስጥ ማን ይቀርልኛል ማለት ነው? ይሄኛው ኤክስ ስኩዌር ፕላስ 5 ፕላስ ሲ ይሆንልኛል ማለት ነው። መልሱን እንደዚህ አድርጌ ቁጭ ማድረግ እችላለሁኝ ማለት ነው። ልብ ብላችሁ እዩ፣ ደጋግማችሁ ስሩት። በጣም ቀላል ነው። ልታቁና ልትረዱ በደንብ ይገባል ማለት ነው ይሄንን እንዴት እንደሚሰራ። እሺ ወደ ቀጣይ ኤግዛምፕል ሊሄድላችሁ። ቀጣይ ኤግዛምፕል ደግሞ ምንድነው? ይሄውና ኢንተግሬሽን ኦፍ ኤክስ ስኩዌር 5x ኪዩብ ማይነስ 2 the power of 9 dx ነው። አሁን እንግዲህ ምን ብያችኋለሁ? ሌት ብዬ የምወስደው ዴሪቬት ሲደረግ አንዱን የሚሰጠኝ ከሆነ ለምሳሌ ይሄን ኤክስ ስኩዌርን የምወስድ ከሆነ ኤክስ ስኩዌር ዴሪቬት ሲደረግ ይሄን ይሰጠኛል ወይ አይሰጥም? እዚህ መሃል ያለው ግን ለምሳሌ 5x ኪዩብ ማይነስ 2 የሚለው ሌት ብዬ ብወስድ ዴሪቬት ሲደረግ ምንድነው የሚሆንልኝ? 15x ስኩዌር። አያችሁ ኤክስ ስኩዌር ቫሪያብሉ ከዚህ ጋር ይመሳሰላል። ስለዚህ ሌት ብዬ የምወስደው እሱን ነው ማለት ነው። ሌት u ኢኳልስ 5x ኪዩብ ማይነስ 2 ብዬ ወሰድኩኝ ማለት ነው። ከዛስ du ዴሪቬት ማድረግ ማለት ነው። du ባይ dx ያ ማለት ዩን with respect to x ዴሪቬት ማድረግ ነው። ይሄም ማለት 15x ስኩዌር ሆነ ማለት ነው። ከዛስ du ማለት ምን ይሆናል? ክሮስ አድርገው 15x ስኩዌር dx ማለት ምን ይሆንልኛል ማለት ነው? ኦቨር 15 ስኩዌር ኦቨር 15 ስኩዌር ሳደርገው du ኦቨር 15x ስኩዌር ይሆንልኛል ማለት ነው። ስለዚህ ኢንተግሬሽን ኦፍ x ስኩዌር 5x ኪዩብ ማይነስ 2 the power of 9 dx የሚለው ከምን ጋር እኩል ይሆንልኛል ማለት ነው? ኢንተግሬሽን ኦፍ x ስኩዌር u the power of 9 du ኦቨር 15x ስኩዌር ይሆንልኛል ማለት ነው። ከዛስ እቺ x ስኩዌር በዚህ x ስኩዌር ትጣፋልኛለች። ምን ይቀረኛል ማለት ነው? ኢንተግሬሽን ኦፍ u the power of 9 du ኦቨር 15። ከዛስ አሁን እቺ ደግሞ ማለት ምን ማለት ነች? እቺ ደግሞ ማለት ነው 1 ኦቨር 15 ኮመን ነች ወይም ደግሞ ኮንስታንት ነምበር ነች ማለት ነው። ኢንተግሬሽን ኦፍ u the power of 9 du። ከዛን ይሄንን ማውጣት እንችላለን። እንዴት አድርገን ማውጣት የምንችለው? ይሄንን 1 ኦቨር 15 እንዳለ ታይምስ u the power of 9 plus 1 ኦቨር 9 plus 1 ፕላስ ሲ ያደርጋለሁኝ ማለት ነው። ከዛ ምንድነው የሚሆንልኝ? 1 ኦቨር 15 ታይምስ u the power of 10 ኦቨር 9 plus 1 ማለት 10 ነው ፕላስ ሲ።
ከዛ ምን ሆነልኝ u the power of 10 over 150 plus c u the power of 10 ማለት ምን ማለት ነው ይሄውና እዚህ ጋር 5x cube minus 2 the power of 10 over 115 plus c እንደዚህ አድርገን መስራት እንችላለን ማለት ነው ይሄን ያክል ቀላል ከሆነ በቀላሉ እናንተ ደግሞ በትለማመዱት መስራት ትችላላችሁ ማለት ነው ስለዚህ መልሱ ይሄንን ይመስላል እቺ ሲ ኮንስታንት ነች እስኪ ወደ ቀጣይ ኤግዛምፕል እንሂድ እስኪ እቺን ኤግዛምፕል ደግሞ እናንተ እንዴት አድርጋችሁ እንደምትሰሩት ለራሳችሁ ቼክ አድርጉና መልሱን እንደገና አያይዛችሁ ቼክ ታደርጉታላችሁ ፓውዝ አድርጉና ከዛ ሞክሩት እኔ ልቀጥልላችሁ ዘላይ ኢንተግሬሽን ኦፍ cos x a raised to sin x dx እዚህ ጋር ደግሞ ልብ ልትሉ የሚገባው sin x ነው ወይስ cos x ነው ወስዶ የሚለውን ለመለየት cos x ብትወስዱት sin የሚመጣ ግን እዚህ ጋር ፓወር ላይ ስላለ sin ሊያጠፋላችሁ አይችልም ስለዚህ ማንን ነው መውሰድ የምትችሉት ይሄኛውን ነው ማለት ነው ስለዚህ let u equals sin x እላለሁኝ ማለት ነው ልክ እንደዚህ ካደረጋችሁ በኋላ du by dx ማለት u with respect to x ዴሪቬት ማድረግ ነው ይሄ ዴሪቬት ሲደረግ እንደሚሆነው cos x ይሆንልኛል ከዛስ ክሮስ ክሮስ ኦቨር 1 አድርጌ ክሮስ ክሮስ አድርገው du equals cos x dx ይሆንልኛል ማለት ነው dx ማለት du over cos x ሆነልኝ አሁን በዛ ቦታ መተካት ነው ማለት ነው ኢንተግሬሽን ኦፍ cos x a raised to u በdx ቦታ du over cos x አደርጋለሁኝ ማለት ነው ከዛን cos x በcos x ሲጣፋ ምን ይቀረኛል ማለት ነው ኢንተግሬሽን ኦፍ a raised to u du ይቀረኛል ማለት ነው ይሄ ማለት ደግሞ a raised to u plus c ሆኖ ይወጣልኛል ይሄ ማለት ደግሞ a raised to u ማለት ምን ማለት ነው sin x e the power of sin x plus c አድርጌ መልሱን ቁጭ ማድረግ ይችላልሁኝ ማለት ነው this much ቀላል ነው እስኪ እናንተ ደግሞ እቺን ሞክሯት ኢንተግሬሽን ኦፍ x a raised to x square dx የምትለዋን ሞክሯት መግቢያ ላይ ሰርቼላችኋለሁ እናንተ ደግሞ አሁን እቺኛቷን ሞክሩ ወደሚቀጥለው ኤግዛምፕል ደግሞ ልሂድላችሁ በጣም ቀላል ነው ሐሳቡ ከገባችሁ በጣም ቀላል ነው በዚህኛው ጊዜ ደግሞ ኢንተግሬሽን ኦፍ cos cube x sin x dx እዚህ ጋር ማውን ሌት sin x ብላችሁ ብትወስዱ ይሄኛው ኪዩብ ስለሆነ ይሄን ሊያጠፋላችሁ አይችልም ስለዚህ ኪዩብ ነው ሌት ብዬ ወስደው ማለት ነው ሌት u equals cos x አልኩኝ ከዛን du by dx ያ ማለት u with respect to x ዴሪቬት ማድረግ ነው minus sin x ሆነልኝ ማለት ነው ከዛስ du ማለት ምን ይሆናል ክሮስ ክሮስ እናደርገው እዚህ ኦቨር 1 ስላለች du ማለት ምን ይሆንልኛል minus sin x dx ከዛስ dx ማለት du over minus sin x ሆነ ማለት ይሄንን ሰብስቲቱት ማድረግ ነው ኢንተግሬሽን ኦፍ ይሄውና እዚህ ጋር ስላላችሁ ኢንተግሬሽን ኦፍ cos cube x sin x dx ከምን ጋር እኩል ሆነልኝ ማለት ነው u cube sin x dx ደግሞ ምንድነች ማለት ነው du over minus sin x እቺ በዚህ ተጣፋ -1 ተቀርልኛለች minus integration of u cube du ይሆንልኛል ይሄ ደግሞ እንደሚሆነው minus u the power of 3 plus 1 over 3 plus 1 plus c ይሆንልኛል ማለት ነው ከዛን minus ይሄ ማለት ደግሞ u the power of 4 over 4 ይሆንልኛል plus c ከዛን minus 1 over 4 u the power of 4 ማለት ምን ማለት ነው cos ነበረች አይደል ጋር ኪዩብ ነበረችው cos the power of 4x plus c እንደዚህ አድርጌ ቁጭ አደርጋለሁ ማለት ነው ይሄም this much በጣም ቀላል ነው የሚሆነው ማለት ነው በቀላሉ እናንተ ደግሞ ብትለማመዱት መስራት ትችላላችሁ ማለት ነው ከናንተ የሚጠበቀው ምንድነው መለማመድ ደጋግሞ መስራት ከዛን
አይከብዳችሁም ማለት ነው። በሚቀጥለው ደግሞ የምሰራላችሁ ምንድነው ይሄኛውን ነው። እቺ ትንሽ ጠጠር ትላለች። በደንብ ካያችሁኝ ደግሞ በቀላሉ ላሳያችሁ ሞክራለሁኝ ማለት ነው። ኢንተግሬሽን ኦፍ ሩት ኤክስ እንደገና ስኩዌር ሩት ውስጥ አሁን ደግሞ 1 ፕላስ ኤክስ ሩት ኤክስ ይሄ ማለት ምን ማለት ነው የሚለውን መጀመሪያ እንጻፈው። ኢንተግሬሽን ኦፍ ሩት ኤክስ ስኩዌር ሩት ኦፍ 1 ፕላስ ይሄ ደግሞ ምንድነው የሚልኝ እቺኛቷ ይሄው ኤክስ ሩት ኤክስ ማለት ምን ማለት ነች? ኤክስ ታይምስ ኤክስ ዘ ፓወር ኦፍ 1 ኦቨር 2 ማለት ነው። እዚህ ጋር 1 አለ። ተመሳሳይ ከሆነ ምንድነው ማድረገው? ኤክስ ዘ ፓወር ኦፍ እደምራቸዋለሁ 1 ፕላስ 1 ኦቨር 2 ማለት 3 ኦቨር 2 ይሆንልኛል ማለት ነው። ይሄው ኤክስ ዘ ፓወር ኦፍ 3 ኦቨር 2 ሆነልኝ። አሁን እንግዲህ ዴሪቬት ሳደርግ ይሄንን ነገር አሁን ሌት ብዬ ይሄንን በወስደውና ዴሪቬት ባደርገው ይሄን ይሰጠኛል ወይ የሚለውን ቼክ ማድረግ አለብኝ። አሁን ይሄንን መውሰድ አልችልም፣ ምክንያቱም ይሄ ዴሪቬት ሲደረግ ይሄንን ሊያጠፋልኝ አይችልም። ይሄው እዩ ሩት ኤክስ ዴሪቬቲቭ ሲደረግ ምንድነው የሚሆነው? 1 ኦቨር 2 ሩት ኤክስ ነው የሚመጣው አይደል? ይሄንን ሊያጠፋልኝ አይችልም። ይሄንን ግን በወስደው ይሄንን ሊያጠፋልኝ ይችላል ወይ የሚለውን ደግሞ ቼክ እናድርግ። 1 ፕላስ ኤክስ ዘ ፓወር ኦፍ 3 ኦቨር 2 ዴሪቬቲቭ ብናደርገው 1 0 ትሆናለች። ኤክስ ዘ ፓወር ኦፍ 3 ኦቨር 2 ማይነስ 1 አደርጋለሁኝ ማለት ነው። ይሄኛውን የታጥቼ እዚህ ጋር 3 ኦቨር 2 አመጣና ከዚህ አንድ ቀንሳለሁ። 3 ኦቨር 2 ኤክስ ዘ ፓወር ኦፍ ምን ይሆንልኛል? ይሄኛው 1 ኦቨር 2 ይሄ ማለት ደግሞ 3 ኦቨር 2 ሩት ኤክስ ነው ማለት ነው። አያችሁ መጣልኝ። ስለዚህ ሌት ብዬ የምወስደው ይሄኛውን ነው ማለት ነው። ሌት ዩ ኢኳልስ 1 ፕላስ ኤክስ ዘ ፓወር ኦፍ 3 ኦቨር 2 ዲዩ ባይ ዲኤክስ ማለት 3 ኦቨር 2 ኤክስ ዘ ፓወር ኦፍ 1 ኦቨር 2 ነው። ይሄ ማለት ደግሞ ዲዩ ባይ ዲኤክስ ኢኳልስ 3 ኦቨር 2 ሩት ኤክስ ማለት ነው። አሁን እቺን ዲ ለዲኤክስ ኦቨር 1 አድርጌ ለዲኤክስ ነው ሶልቭ የማደርገው። ዲኤክስ ማለት 2 ዲዩ ኦቨር 3 ሩት ኤክስ ይሆንልኛል ማለት ነው። አሁን ይሄንን ሰብስቲቱት እያደረግን ነው የምንሄደው። ኢንተግሬሽን ኦፍ ሩት ኤክስ ስኩዌር ሩት ኦፍ ምን ይሆንልኛል? ያ ዩ ይሆንልኛል፣ ምክንያቱም ይሄንን ሙሉ ነው ዩ ብዬ የወሰድኩትኝ ማለት ነው። ታይምስ 2 ዲዩ ኦቨር 3 ሩት ኤክስ እቺ ሩት ኤክስ በዚህ ሩት ኤክስ ትጠፋልኛለች። 2 ኦቨር 3 ኮንስታንት ነች። ይሄው 2 ኦቨር 3 ኢንተግሬሽን ኦፍ ሩት ዩ ሆነልኝ ማለት ነው ዲዩ። ከዛ ምንድነው የሚሆነው? ይሄኛው ደግሞ 2 ኦቨር 3 ይሄኛው ማለት ኢንተግሬሽን ኦፍ ዩ 1 ኦቨር 2 ዲዩ ማለት ምንድነው የሚሆንልኝ? ዩ ዘ ፓወር ኦፍ 1 ኦቨር 2 ፕላስ 1 ኦቨር 1 ኦቨር 2 ፕላስ 1 ነው የሚሆነው አይደል? ይሄ ማለት ደግሞ ዩ ዘ ፓወር ኦፍ ምን ይሆንልኛል? 3 ኦቨር 2 ዩ ዘ ፓወር ኦፍ 3 ኦቨር 2 ኦቨር 3 ኦቨር 2 ሲገለበጥ ምንድነው የሚሆነው? 2 ዩ 3 ኦቨር 2 ኦቨር 3 ይሆንልኛል ማለት ነው። ምን ሆነ ማለት ነው? 2 ኦቨር 3 ዩ ዘ ፓወር ኦፍ 3 ኦቨር 2 ፕላስ ሲ ከዛ ምን እንደሚሆነው 4 ኦቨር 9 ዩ 3 ኦቨር 2 ማለት ደግሞ ዩ ማለት ምን ማለት ነው ብለናል? እዚህ ጋር ይኸውና 1 ፕላስ ኤክስ ዘ ፓወር ኦፍ 3 ኦቨር 2 ዘ ፓወር ኦፍ ስንት ነው ማለት ነው? 3 ኦቨር 2 ፕላስ ሲ ይመጣልኝ ማለት ነው። ከዛ በቀላሉ ምን ማለት ያላችሁ ይሄ ራሱ ደግሞ አሬንጅ አድርጋችሁ ስትጽፉት 4 ኦቨር 9 1 ፕላስ ኤክስ ሩት ኤክስ 3 ኦቨር 2 ፕላስ ሲ ይሄ ማለት ይሄውና እቺ ማለት ከየትኛው ጋር እኩል ነች? ኤክስ ሩት ኤክስ ጋር እኩል ነው ማለት ነው። ይሄው ኤክስ ሩት ኤክስ ማለት ነው ኤክስ ዘ ፓወር ኦፍ 3 ኦቨር 2 የሚሆነው እንደዚህ አድርገን መስራት እንችላለን ማለት ነው። ከናንተ የሚጠበቀው ምንድነው? ደጋግሞ መለማመድ ብቻ ነው ማለት ነው። በሚቀጥለው ደግሞ ምንድነው የምናየው? ኢንተግሬሽን ኦፍ ይሄውና አሁንም ኢንተግሬሽን ኦፍ ኤክስ ኦቨር ኤክስ ስኩዌር ፕላስ 5 ዲኤክስ ይሄንን ስትወስዱ ሌት ብዬ የምወስደው ዴሪቬት ሲደረግ አንዱን ያጠፋልኛል ወይ የሚለው ነው። አሁን ሌት ዩ ኢኳል ቱ ኤክስ ብል ዴሪቬት ሲደረግ ዋን የሚሆን የታችኛውን አያጠፋልኝም። ግን ሌት ዩ ኢኳልስ ኤክስ ስኩዌር ፕላስ 5 ብልና ይሄን ዴሪቬት ባደርገው ይሄን ሊያጠፋልኝ ይችላል። ስለዚህ ይሄንን ነው ሌት ብዬ የምወስደው ማለት ነው። ሌት ዩ ኢኳልስ ኤክስ ስኩዌር ፕላስ 5 ይሆንልኛል ማለት ነው። ከዛን
du by dx ማለት 2x ይሆንልኛል። እቺ 0 ስለምትሆን ደሪቬት ስትደረግ ማለት ነው። dx ማለት ምን ይሆንልኛል? du over 2x ክሮስ ካደረጋችሁ በኋላ ለdx ሶልቭ ስታደርጉ du over 2x ታገኛላችሁ ማለት ነው። ከዛ ምንድነው የሚሆነው? ኢንተግሬሽን ኦፍ x over x square plus 5 dx ማለት ከምን ጋር እኩል ሊሆን ይችላል? x over u እቺኛው ተምቻ ጥያል ወስድ ምክንያቱም ስለሚያስቸግረኝ በኋላች 5 ስለምታስቸግረኝ አንድ ላይ ነው መወስዳት ማለት ነው እንዲቃለልልኝ። ስለዚህ ይሄው ሙሉውን ነው u ብዬ ወሰድኩኝ። ከዛስ du over 2x እቺ x በዚህ ሲጠፋ 1 over 2 ኮንስታንት ትሆናለች። እሷም ትሆናለች ማለት ትወጣለች ወደ ውጪ 1 over 2 ኢንተግሬሽን ኦፍ ምን ይልኛል ማለት ነው እዚህ ጋር du over u ይሆንልኛል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? 1 over 2 ይሄ ኢንተግሬሽን ኦፍ 1 over x dx ማለት ምንድነው ብለናል? ln x ነው። ምክንያቱም ln x ደሪቬት ሲደረግ ነው 1 over x የሚሰጠኝ። ስለዚህ ln u plus c ከዛስ ምን እንደሚልኝ 1 over 2 ln u ማለት ምን ማለት ነው ብለናል? ይሄው ነው x square plus 5 plus c እንደዚህ አድርገን ቁጭ ማድረግ እንችላለን ማለት ነው። ይሄን ያክል ቀላል ነው። ከናንተ የሚጠበቀው ግን ምንድነው? ከናንተ የሚጠበቀው ግን በደንብ መለማመድ ነው ማለት ነው። እንደዚህ ብላችሁ ምርጫ ላይ አሁን ለምሳሌ ብታጡ እንደዚህ ማድረግ ትችላላችሁ። ይሄ ልክ log x square ቢሆን 2 ወደዚህ እናመጣታለን አይደል? 2 log x ማለት log x square መሆን ይችላል ማለት ነው። log x square መሆን ይችላል። ስለዚህ አሁን ይሄንን ምን ማድረግ ይችላል ወይ ማለት ነው? ln x square plus 5 the power of 1 over 2 plus c ማድረግ ይችላል። ይሄ ማለት ደግሞ በሌላ አነጋገር ምንድነው? ln square root of absolute value of x square plus 5 መሆን ይችላል ማለት ነው። plus c እንደዚህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። example 7 integration of 3x minus 2 square root of x plus 6 dx ነው። አሁን በዚህ ጊዜ ደግሞ ሌት ብዬ ይሄንን ቦስት ደሪቬት ባደርገው ይሄኛውን ሊያጠፋልኝ አይችልም። እንደገና ደግሞ ይሄንን ሌት ብዬ ወስጄ ደሪቬት ባደርገውም ይሄንን ሊያጠፋልኝ አይችልም። ስለዚህ ምንድነው ማድረገው? በሁለቱም እንዲ የማይቀለልልኝ ከሆነ ስኩዌር ሩት ውስጥ ያለውን ነው ሌት ብዬ መውሰድ ያለብኝ። ምክንያቱም ስኩዌር ሩት ውስጥ ያለው ነው ሲቃለል ኢንተግሬሽን ሶልቭ ለማድረግ የሚቀለኝ። ስለዚህ ሌት u equals x plus 6 ነው የሚሆነው። ይሄ ማለት ደግሞ du by dx ማለት ደግሞ 1 ነው የሚሆነው። ምክንያቱም x ደሪቬት ሲደረግ 1 ነው፣ 6 ደግሞ ደሪቬት ሲደረግ 0 ነው። ስለዚህ ክሮስ ክሮስ ሲሆን du equals dx ይሆንልኛል አንደኛ። ለዚህኛው ታዲያ ምንድነው አሁን እንዲህ ባደርገው ይሄውና ኢንተግሬሽን ኦፍ 3x minus 2 root square root of u dx ደግሞ du ነው። አሁን እዚህ ጋር ምንም ሲምፕሊፋይ የሚደረግ ነገር ስለሌለ ይሄኛውንም ወደዚህ ኮንቨርት ማድረግ አለብኝ ማለት ነው። በኤክስ ቦታ ማን ኢን ተርምስ ኦፍ u መጻፍ አለብኝ ከዚህ ጋር ለመመሳሰል። ስለዚህ x equals ምን ይሆንልኛል እዚህ ጋር u minus 6 ይሆንልኛል ማለት ነው። ኢንተግሬሽን ኦፍ 3 times u minus 6 minus 2 square root of u du ይሆንልኛል ማለት ነው። ከዛ ምንድነው የሚሆንልኝ ይሄኛው 3 times u 3u minus 18 minus 2 square root of u du ይሆንልኛል። ከዛ ኢንተግሬሽን ኦፍ 3u minus 20 ይሆንልኛል ማለት ነው። ይሄ minus 18 minus 2 ሲሆን minus 20 ይሆንልኛል square root of u du። ይሄኛው ማለት ደግሞ እንዲህ አይተን ነበረ properties of indefinite integral ላይ እንደዚህ የሚል አይተን ነበረ f of x plus g of x dx ከሆነ ይሄንን መበታተን እንችላለን። እንዴት? integration of f of x dx plus integration of g of x dx አድርገን መበተን ስለምንችል ይሄኛውንም እንደዚህ አድርገን እንጻፍ። ይሄ ማለት integration of 3u root u du minus እቺ ደግሞ እዚህ ጋር ታባዛዋለች integration of 20 root u du መሆን ይችላል ማለት ነው። ይሄ ማለት ከዚህ ጋር ዘ ሴም ነው። ያውና 3u times root u ያውና minus ብዬ ደግሞ
ማይነስ 20 ታይምስ ሩት ዩ ደግሞ ይሄውና እዚህ ጋር አደረኩኝ። ከዛ ምንድነው የሚሆነው ይሄኛው ኢንተግሬሽን ኦፍ 3u ታይምስ ስኩዌር ሩት ኦፍ u ማለት u ዘ ፓወር ኦፍ 1 ኦቨር 2 ማለት ነው du ማይነስ 20 ኮንስታንት ነች ወደዚህ ትወጣና ኢንተግሬሽን ኦፍ ሩት u ይሄ ማለት ደግሞ u ዘ ፓወር ኦፍ 1 ኦቨር 2 ይሄ ይሆንልኛል ማለት ነው። ከዛስ ምንድነው ማደርገው አሁን ይሄኛውን እቺ አንድ አለች ማለት ነው እነዚህን እደምራቸዋለሁኝ 3 u ዘ ፓወር ኦፍ 1 ፕላስ 1 ኦቨር 2 ምንድነው የሚሆንልኝ 3 ኦቨር 2 du ማይነስ 20 ኛው ማውጣት እችላለሁኝ አሁን እንደማረው ሲወጣ ፓወሩ ላይ አንድ ደምራለሁኝ እዚህ ጋርም ደግሞ አንድ ደምራለሁኝ ማለት ነው ያ ማለት 1 ኦቨር 2 ፕላስ 1 ከዛስ ለዚህኛው ምንድነው የሚሆንልኝ ይሄኛው 3 ይወጣል ኮንስታንት ይሄኛውም ሲወጣ ምንድነው የሚሆነው u ዘ ፓወር ኦፍ 3 ኦቨር 2 ፕላስ 1 ኦቨር 3 ኦቨር 2 ፕላስ 1 እቺ 2 ነች 3 ኦቨር 2 ፕላስ 1 ማይነስ ይሄኛው ደግሞ 20 ይሄ u ዘ ፓወር ኦፍ 3 ኦቨር 2 ይሆንልኛል ይሄኛው ደግሞ ኦቨር 3 ኦቨር 2 ይሆንልኛል ማለት ነው ይሄኛው 3 ኦቨር 2 ይሆንልኛል ስለዚህ አሁን ምንድነው ማደርገው 3 the power of ይሄ u the power of ስንት ይሆንልኛል 5 over 2 over ይሄ ደግሞ ምንድነው ነው 5 over 2 ይሆንልኛል ይሄኛው ማለት ነው ከዛስ ማይነስ 20 ይሄኛው ሲገለበጥ 20 ታይምስ 2 ስንት ነው 40 እዚህ ጋር ይሄ 40 ይሆንልኛል ምክንያቱም እቺ ወደ ላይ ትገለበጣለች over 3 u the power of 3 over 2 ከዛስ ፕላስ ኮንስታንት ሲ ያለ ማለት ነው ለዚህኛው ሲ ለዚህኛውም ሲ ሲደመሩ ትልቅ ሲ ነው የሚሆነው ማለት ነው ያ ማለት እዚህ ጋር ለምሳሌ 1 ሊሆን ይችላል እዚህኛው ደግሞ 2 ሊሆን ይችላል ሲደመሩ 3 እንደማለት ነው የሆነ ኮንስታንት ነምበር ይሆናሉ ሲደመሩ ስለዚህ አሁን ጨረስኩኝ ይሄኛው ሲገለበጥ ምን እንደሚሆነው 6 over 2 ዩዝ አፕ ይሄ ደግሞ ማለት እንዲህ ማድረግ እችላለሁኝ u the power of 5 over 2 minus 14 over 3 u the power of 3 over 2 plus c ይሄ መተካካት ነው ከዛ በኋላ 6 over 2 ይሄኛው u ምንድነው የወሰድነው x plus 6 አይደል x plus 6 the power of 5 over 2 minus 14 over 3 ይሄ ደግሞ ማለት ምንድነው አሁንም x plus 6 the power of 3 over 2 plus c ይሆንልኛል ማለት ነው እንደዚህ ያደርጋችሁ ማስቀመጥ ትችላላችሁ ሌላኛው መንገድም ደግሞ አለ ይሄ እንደዚህ መልሱ ካለ እንደዚህ ይሆንልኛል ካልሆነ ግን ከዚህም ሲምፕሊፋይ ማድረግ እንችላለን እንዴት ነው ሲምፕሊፋይ የምናደርገው ከዚህ በላይ የሚለውን ደግሞ እዚህ ጋር ላሳያችሁ ከዚህ በላይ ሲምፕሊፋይ ማድረግ እንችላለን ይሄ ማለት ይሄው 6 over 5 ነች እቺ ቅርታ 6 over 5 ምክንያቱም እዚህ ጋር ይሄውናች ስትገለበጥ 2 times 3 6 ነው የሚሆነው እዚህ ጋር ደግሞ 5 እዚህ ጋር ትመጣልኛለች ማለት ነው 5 እዚህ ጋር ትመጣለች 6 over 5 ነው ይሄኛው 6 over 5 ይሄ ማለት ያውና እቺኛው ይሄ ማከብበት ማለት x plus 6 the power of 5 1 over 2 ማድረግ እችላለሁኝ ይሄ ማለት ደግሞ ምን ማለት ነው square root of እቺ 1 over 2 ማለት square root ነው የምትተካለኝ x plus 6 the power of 5 ይሆንልኛል ማለት ነው ይሄ ማለት ደግሞ square root of x plus 6 the power of 4 times x plus 6 ሊሆንልኝ ይችላል ማለት ነው ይሄ ደግሞ ከዚህ ውስጥ መውጣት ይችላል ምን ሆኖ መውጣት ይችላል x plus 6 ስኩዌር ሆኖ መውጣት ይችላል ይሄኛው ሩት ውስጥ አስገብቶ ስኩዌር ሰራውት 4 ስለሚሆን ማለት ነው ስለዚህ እዚህ ጋር 6 over 5 x plus 6 x plus 6 square root of x plus 6 አንዷ ብቻ ትቀራለች ማለት ነው እዚህ ጋር ከዛስ minus 14 over 3 ልክ እንደዛ ይሄኛውም ደግሞ ይሄውና x plus 6 ይሄው እዚህ ጋር x plus 6 ምን ይልኛል ይሄኛው 3 ይሆንና 1 over 2 ይሆናል ይሄ ማለት ደግሞ ስኩዌር ሩት ውስጥ ይገባል ማለት ነው ስኩዌር ሩት ኦፍ x plus 6 the whole cube ይሆንልኛል ይሄ ማለት ደግሞ ምን ማለት ነው ስኩዌር ሩት ኦፍ
x plus 6 ስኩዌር ታይምስ x plus 6 ነው። እቺኛቷ ምኑን ማውጣት ይችላልች? x plus 6 ብቻውን ማውጣት ይችላልች። ምክንያቱም የወጣው እዚህ ውስጥ ሲገባ ስኩዌር መሆን ስላለበት ማለት ነው። x plus 6ን ስናስገባ ስኩዌር ነው ተመሳሳይ ነው የሚሆንልኝ። እዚህ ጋር ደግሞ ስኩዌር ሩት ኦፍ x plus 6 ይሄ መውጣት የማይችለው ማለት ነው። እንደዚህ በዚህ ቦታ ተካ። ስለዚህ እዚህ ጋር x plus 6 ስኩዌር ሩት ኦፍ x plus 6 plus c እንደዚህ አድርገን ሞስት ሲምፕሊፋይድ አንሰር ነው ማለት ነው ይሄኛው። ከዚህኛው ይልቅ ይሄኛው ደግሞ ሞስት ሲምፕሊፋይድ የሆነ ነው ማለት ነው። እንደዚህ አድርገን መልሱን ቁጭ ማድረግ እንችላለን ማለት ነው። በሚቀጥለው ደግሞ የምናየው ምንድነው? ይሄኛው ነው ኢንተግሬሽን ኦፍ 3/2x + 1 dx። ይሄኛውን በፓርት 1 ላይ እንዴት እንደምንሰራ አይተን ነበረ። ያ ማለት ኢንተግሬሽን ኦፍ k/ax + b ከሆነ ምንድነው dx ምንድነው የምናደርገው? k ኮንስታንት ነች ትወጣለች። ከዛስ እንደምናደርገው ln ax + b እናደርግና የxን ኮኤፊሺየንት እዚህ ጋር እናመጣታለን ማለት ነው። a ነች በዚህ ጊዜ ፕላስ እንደዚህ እናደርጋለን ብለን ነበረ። ይሄኛውን በዚህ መስራት እንችላለን። ግን ደግሞ በጣም ቀላል በሆነ መንገድ ደግሞ በሰብስቲቱሽን መስራት እንችላለን። ማለትም ለምሳሌ ይሄ ማለት ምንድነው የሚሆንልኝ? 3 ኢንተግሬሽን ኦፍ 1/2x + 1 dx ይሆንልኛል ማለት ነው። ከዚህ ጋር ሌት u equals 2x + 1 ቢሆን du by dx ማለት 2 ይሆንልኛል ማለት ነው። ከዛስ ክሮስ እናድርገው du ማለት 2dx ይሆንልኛል። dx ማለት du/2 ይሆንልኛል ማለት ነው። አሁን እንደዚህ ካደረኩ በኋላ ምን እንደማደርገው እዚህ ሰብስቲቱት ማድረግ ነው በቀላሉ 3 ኢንተግሬሽን ኦፍ 1/, ይሄን u ብዬ ወስጃለሁኝ። ከዛስ dx ማለት ደግሞ du/2 ነው። እቺ ምንድነች? ኮንስታንት ነች ትወጣለች ማለት ነው። 3/2 ይሆንልኛል 1/2 ወደዚህ ሲወጣ ኢንተግሬሽን ኦፍ 1/u du። እቺ ደግሞ ኢንተግሬሽን ኦፍ 1/x dx ደግሞ ln x + c ብያችኋለሁ። ስለዚህ 3/2 ln absolute value of u ln u plus c ይሆንልኛል። ይሄ ማለት ደግሞ 3/2 ln ምን ይሆንልኛል ማለት ነው? u ማለት ምንድነው ብለን ተነስተናል? 2x + 1 plus c። እንደዚህ አድርጋችሁ ቁጭ ማድረግ ትችላላችሁ። ከዚህም ደግሞ የተሻለ አድርጎ ማቃለል ይቻላል። እንዴት አድርገን? ይሄ ማለት ከዚህ ጋር እኩል ነው ln 2x + 1 3/2 ማለት እንችላለን plus c። ከዛስ ምን ማድረግ እንችላለን? ይሄን ደግሞ ln 1/2 እቺ ማለት እንዲህ ማድረግ እችላለሁኝ። ይሄው 2x + 1 ኪዩብ እና 1/2 ማድረግ እችላለሁ። ይሄ ማለት ደግሞ ምን ይሆንልኛል? ስኩዌር ሩት ኦፍ 2x + 1 ኪዩብ ይሆንልኛል ማለት ነው። ይሄ ማለት ራሱ አሁንም አንድ ጊዜ መቀለል ይችላል። 2x + 1 ስኩዌር ታይምስ 2x + 1 ምክንያቱም ይሄና ይሄ ሲባዛ ነው ኪዩብ የሚሆነው። ይሄኛው ምን ይወጣል? 2x + 1 ከዛስ ስኩዌር ሩት ኦፍ 2x + 1 ይቀርልኛል ማለት ነው። ከዛ ምን ማድረግ ይችላል? መጀመሪያ እንደዚህ ምርጫ ውስጥ እንደዚህ ከሌለ እንደዚህ ታደርጉታላችሁ ln ስኩዌር ሩት ኦፍ 2x + 1 ኪዩብ ታደርጋላችሁ ማለት ነው ፕላስ c። ይሄ ራሱ ደግሞ ምርጫ ውስጥ ከሌለ ምን ማድረግ ትችላላችሁ ማለት ነው? ln 2x + 1 ስኩዌር ሩት ኦፍ ይሄኛው ጋር አብሶሉት ቫልዩ ውስጥ ነው ያለው ln 2x + 1 ስኩዌር ሩት ኦፍ 2x + 1 ፕላስ እንደዚህ ማድረግ ትችላላችሁ ማለት ነው። ከዚህ ሶስቱ አያልፈን በቀላሉ እንዲህ ሲምፕሊፋይ ያደረገን እንሰራለን ማለት ነው። በቀጣይ የማሳያችሁ ደግሞ እንዲህ ሲሆን ኢንተግሬሽን ኦፍ sin ስኩዌር x dx ሲሆን ነው የምናየው ማለት ነው። በዚህ ጊዜ አንድ ሩል ነግራችኋለሁ ሁሉ ጊዜ ልትይዙት የሚገባ ማለት ነው። ይሄም ማለት ምንድነው? ትሪጎኖሜትሪክ ላይ በደንብ እናየዋለን። sin ስኩዌር x ማለት 1 - cos 2x ኦቨር 2 ጋር እኩል ነው። እንዲሁም ደግሞ cos ስኩዌር x ማለት 1 + cos 2x ኦቨር 2 ጋር እኩል ነው። እነዚህ ነገሮች በደንብ ልትይዙ ይገባል ማለት ነው። ልክ እንደዚሁ አሁን ይሄኛው ምን ይላል ማለት ነው? ከየትኛው ጋር እኩል ሊሆን ይችላል? ያው 1 -
cos 2x over 2 dx ጋር እኩል ሊሆን ይችላል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? መበታተን እችላለሁኝ 1 over 2 minus cos 2x over 2 dx ማድረግ እችላለሁ ማለት ነው። ይሄን ራሱ አሁንም ሁለት ጊዜ ማድረግ እችላለሁኝ 1 over 2 dx minus cos 2x over 2 dx ማድረግ እችላለሁኝ። ይሄኛው ኮንስታንቱ ይወጣል 1 over 2 integration of dx ብቻ ይቀርልኛል። እቺኛቷም minus 1 over 2 integration of cos 2x dx። ይሄኛው ደግሞ ምን ብለናል እዚህ ጋር integration of cos mx dx እንዴት ነው የሚወጣው? 1 over m sin mx እዚህ ጋር ፖዚቲቭ ነው ሁሉ ጊዜ። integration of sin mx dx ከሆነ ደግሞ ምንድነው የሚሆንልኝ? 1 over m ግን ማይነስ አላት cos mx። ለምን? cos ዴሪቬት ሲደረግ ማይነስ ሳይን ስለሚሆን ማይነስ ታይምስ ማይነስ ደግሞ ፖዚቲቭ ይመጣልኛል እዚህ ጋር። ከዚህ ጋር ዘሴም ይመጣል ማለት ነው። ይሄኛውን ፓርት ዴሪቬት ሲታረጉት ከዚህኛው ጋር ዘሴም ይመጣል። ስለዚህ 1 over 2 x እዚህ ጋር 1 ከሆነ x ሁሉ ነው የሚመጣልኝ ምክንያቱም ይሄን ዴሪቬት ሳደርገው ነው 1 የሚሰጠኝ ማለት ነው። ማይነስ 1 over 2 ታይምስ ይሄ ምን ይሆንልኛል ማለት ነው? sin 2x over 2 ፕላስ c ያረኩኝ ማለት ነው። ከዛ ምን እንደሚሆነው 1 over 2x minus 1 over 4 sin 2x ፕላስ c ይሆንልኛል ማለት ነው። እንደዚህ አድርጌ መልሱን ቁጭ ማድረግ እችላለሁኝ ማለት ነው። ከናንተ የሚጠበቀው ምንድነው? መለማመድ ብቻ ነው ማለት ነው። መለማመድ ብቻ ነው። እስኪ ቀጣይ ኤግዛምፕል ደግሞ ምን ይመስላል የሚለውን ደግሞ እንይ። እሺ በዚህኛው ጊዜ ደግሞ ምንድነው የምናደርገው? integration of tan x dx ይሄ ማለት sin x over cos x dx ማለት ነው። አሁንም ልብ ብላችሁ እንድታዩኝ የምፈልገው ነገር ምንድነው? ልብ ብላችሁ እንድታዩኝ የምፈልገው ነገር ቀደም integration of ለምሳሌ x square root of x square plus 1 dx ሲሆን ሌት ብዬ መወስድ የትኛው ነው? ይሄኛውን ነው። ምክንያቱም እዚህ ውስጥ ያለው ዴሪቬት ሲደረግ ይሄን ስለሚያጠፋልኝ አንድ። ሁለተኛው ደግሞ integration of x e raised to x square ከሆነ ይሄ ፓወሩን ነው ሌት ብዬ መውሰድ ያለብኝ። ለምን? ይሄ ዴሪቬት ሲደረግ ይሄን ስለሚሰጥ እንጂ ይሄ ዴሪቬት ሲደረግ ይሄን ቢሰጥ ራሱ ይሄንን ሌላ አሰራር ፈልጋለሁ እንጂ ይሄኛውን ሌት ብዬ መውሰድ አልችልም በዚህ ጊዜ። ለምን ቢባል ይሄኛው ፓወሩን ሊያጠፋልኝ ስለማይችል። ሶስተኛው ደግሞ ምንድነው? x plus 1 square root of x plus 3 ከሆነ አሁን ሌት ብለን መውሰድ አንችልም እዚህ ጋር። ለምንድነው ማንችለው? ማለት ስለማያጣፋልን ብቻ። አሁን በእነዚህ ኮንሴፕት ነው ሌት ብለን መውሰድ አንችልም ያልኩት እንጂ መውሰድ ይቻላል። ያ ማለት አሁን ይሄንን ሌት ብዬ ቦስ ዴሪቬት ሲደረግ ይሄን አይሰጠኝም። ይሄንን ቦስድም ዴሪቬት ሳደርግ ይሄን አይሰጠኝም። ስለዚህ ሌት ብዬ መውሰድ የትኛው ነው? ስኩዌር ሩት ውስጥ ያለውን ማለት ነው። ሌት u equals x plus 3 ያለሁኝ። ከዛን ይሄኛውን ወደዚህ ፎርም ለማምጣት ደግሞ x ማለት u minus 3 ነው ማለት ነው። እንደዚህ አድርጌ ያደርጋለሁኝ። በዚህ ጊዜ ደግሞ ኦቨር ካለው ደግሞ ሌት ብዬ መውሰድ የምችለው የትኛው ነው? ይሄኛው ነው ማለት ነው። ስለዚህ ሌት u equals cos x ከዛ ምንድነው? du by dx ሲሆን ምን ይለኛል ማለት ነው? minus sin x ይሆናል። ከዛ dx ማለት du over minus sin x ይሆንልኛል ማለት ነው። ስለዚህ ይሄን ወደ ምን ቀየርኩት? አሁን እዚህ ጋር sin x እንዳለ ነው over cos x ምን ቢውስ ይችላል? ሌት u ቢውስ ይችላል። ይሄውና u እዚህ ጋር dx ማለት ደግሞ du over minus sin x ነው። እቺ በዚህ ትጣፋልኝ -1 ወደዚህ ትጣልኛለች -1 ምክንያቱም 1 አለ እዚህ ጋር 1 አለችኝ 1 ዲቫይድ ባይ -1 -1 ነው የሚሆንልኝ። ኢንተግሬሽን ኦፍ 1 over u du ይሄ ማለት ደግሞ ማይነስ ላን u ይሆንልኛል ማለት ነው። ፕላስ c ይሄ ማለት ማይነስ ላን u ማለት ደግሞ ምንድነው? cos x እንደዚህ አድርጌ መስራት እችላለሁ ማለት ነው። በቀላሉ እንደዚህ አድርጌ መስራት እችላለሁኝ ማለት ነው። ሌላኛው ደግሞ እዚህ ጋር አሁንም ይሄውና ኢንተግሬሽን ኦፍ x ስኩዌር cos x ኪዩብ ፕላስ 1 dx ነው። አሁን እዚህ ጋር ሌት ብዬ ይሄንን ቦስድ ይሄ ዴሪቬት ሲደረግ ይሄን ይሰጠኛል። ስለዚህ ስለሚሰጠኝ የቫሪያብሎቹ ፓወር ተመሳሳይ ስለሚሆንልኝ ሌት ብዬ መውሰድ ይሄኛው ነው ማለት ነው። ሌት u equals x cube plus 1 du by dx ማለት ምንድነው የሚሆንልኝ?
3x ስኩዌር አያችሁ ከዚህ ጋር ይመሳሰላል። ከዛስ dx ማለት ምንድነው የሚሆንልኝ du ኦቨር 3x ስኩዌር ይሆንልኛል ማለት ነው። ኦቨር 1 አለ ክሮስ ክሮስ አድርጋችሁ ለdx ሶልቭ ማድረግ ነው ማለት ነው። ከዛን ይሄን ወደ የት ኮንቨርት አደረኩት x ስኩዌር cos u du dx ማለት du ኦቨር 3x ስኩዌር ነው። እቺ x ስኩዌር በዚህ x ስኩዌር ትጣፋልኛለች። ከዛ ምንድነው የሚቀረኝ ኢንተግሬሽን ኦፍ cos u ኦቨር 3 du 1 ኦቨር 3 ኮንስታንት ስለሆነ 1 ኦቨር 3 ኢንተግሬሽን ኦፍ cos u du ይሄ ማለት ደግሞ 1 ኦቨር 3 ፖዚቲቭ ሳይን ሆኖ ነው የሚወጣው ሳይን u ብቻ ሆኖ ይወጣል ፕላስ c ለምን ሳይን u ደሪቬት ሲደረግ cos u ነው ቀጥታ የሚሰጠኝ 1 ኦቨር 3 ሳይን ኦፍ x ኪዩብ ፕላስ 1 ፕላስ c እንደዚህ ይመጣልኛል ማለት ነው። ይሄንን ልብ ማለት ያስፈልጋል ማለት ነው። አሁን ይሄንን ደሪቬት ብናደርገው ከዚህኛው ጋር ተመሳሳይ ነው የምናገኘው ማለት ነው። ከዚህ ጋር ተመሳሳይ ነው የምናገኘው። ይሄንን እንዲህ ካለን በቀጣይ ደግሞ የምናየው ምንድነው እንዲስ ቢሆን እንዴት አድርገን ነው የምንሰራው? አሁንም ልብ ልትሉ የምፈልገው ነገር አለ። ይኸውና x + 2 ኦቨር ስኩዌር ሩት ኦፍ x - 2 dx እቺንስ እንዴት አድርጌ ነው የምሰራት? እንደዚህ ሲሆን እንዴት አድርጌ ነው መስራት የሚችለው የሚለውን እናያለን ማለት ነው። ምንድነው ማደርገው ሌት ልና u equals x - 2 ማለት እችላለሁ። ከዛ ምንድነው የሚሆነው ሁሉ ጊዜ ሩት ውስጥ ያለውን ነው ሌት ብዬ መውሰድ ያለብኝ ምክንያቱም ሩት ውስጥ ያለው ነው እንትን የሚሆንልኝ ሲምፕሊፋይ መሆን ያለበት በቀላሉ። ስለዚህ አሁን እዚህ ጋር ኢንተግሬሽን ኦፍ x + 2 ኦቨር ሩት u dx ሆነ አይደለም። አሁን ይሄኛውን ተርምስ ኦፍ u ለመጻፍ ነው የምሞክረው። ይሄንን ተርምስ ኦፍ u ለመጻፍ በመሞከር ደግሞ ምንድነው የሚሆንልኝ ማለት ነው ይሄውና ይሄኛውን ምን እንደማደርገው እዚህ ላይ x ማለት u + 2 ይሆንልኛል ማለት ነው። ከዛስ ምንድነው የሚሆነው ኢንተግሬሽን ኦፍ u + 2 + 2 የx ቦታ u + 2 ገባ በዚህ +2 አለ ስኩዌር ሩት ኦፍ u dx ን መተካት ይችላል። እዚህ ጋር አሁን ያት እቺን u du by dx ባደርግ ምንድነው የሚሆንልኝ x እዚህ ጋር ስለሆነች 1 = 1 2 ደግሞ ደሪቬት ሲደረግ 0 ስለዚህ dx = du ነው ማለት ነው። እዚህ ጋር du እንተካለሁ። ከዛ ምንድነው የሚሆነው ኢንተግሬሽን ኦፍ u + 4 ኦቨር ሩት u ሆነልኝ። አሁን ይሄንን ሶልቭ ማድረግ በጣም ቀላል ነው ማለት ነው። እንዴት አድርጌ ነው የማደርገው ይሄንን ኢንተግሬሽን ኦፍ u ኦቨር ሩት u + 4 ኦቨር ሩት u du ይሄን ደግሞ መበታተን እችላለሁኝ ማለት ነው። ይሄ ማለት ደግሞ ከምን ጋር እኩል ይሆንልኛል ይሄውና ኢንተግሬሽን ኦፍ u ኦቨር ሩት u du ፕላስ ኢንተግሬሽን ኦፍ 4 ኦቨር ሩት u du አሁን እዚህ ጋር ምንድነው የሚሆንልኝ ኢንተግሬሽን ኦፍ u ታይምስ u ዘ ፓወር ኦፍ -1 ኦቨር 2 ይሄ ማለት ከዚህ ጋር እኩል ነው 1 ኦቨር ሩት u ማለት 1 ኦቨር u ዘ ፓወር ኦፍ 1 ኦቨር 2 ነው። ይሄ ደግሞ ወደ ላይ ሲሄድ u ዘ ፓወር ኦፍ -1 ኦቨር 2 ጋር እኩል ነው ማለት ነው። ፕላስ 4 አወጣትና እዚህ ጋር ኢንተግሬሽን ኦፍ u ዘ ፓወር ኦፍ -1 ኦቨር 2 du ይሆንልኛል ማለት ነው። ከዛስ ምንድነው የሚሆንልኝ ይሄ ማለት ኢንተግሬሽን ኦፍ u እዚህ ጋር 1 አለች ይሄና ይሄ ተመሳሳይ ከሆነ 1 - 1 ኦቨር 2 ይሆናል። ሲደምሩት እቺ ኔጌቲቭ ስለሆነች -1 ኦቨር 2 ነው የሚሆነው። ስለዚህ u ዘ ፓወር ኦፍ 1 ኦቨር 2 ብቻ ይቀርልኛል እዚህ ጋር ፕላስ 4 ኢንተግሬሽን ኦፍ u - 1 ኦቨር 2 du ከዛ ይሄ ወደ ውጭ ማውጣት ነው u ዘ ፓወር ኦፍ 1 ኦቨር 2 ፕላስ 1 ኦቨር 2 ፕላስ 1 ፕላስ 4 u ዘ ፓወር ኦፍ -1 ኦቨር 2 ፕላስ 1 ኦቨር -1 ኦቨር 2 ፕላስ 1 ፕላስ c ይሆንልኛል ማለት ነው። ከዛ ምንድነው የሚሆነው ይሄ u ዘ ፓወር ኦፍ 3 ኦቨር 2 ይሄኛውም 3 ኦቨር 2 ፕላስ 4 ኢንቱ u ዘ ፓወር ኦፍ 1 ኦቨር 2 1 ኦቨር 2 ነው የምትቀረኝ እቺኛቷም እዚህ ጋር 1 ኦቨር 2 ነው የምትቀረኝ ማለት ነው። ከዛ ይሄ ሲገለበጥ ምን እንደሚሆነው 2 ኦቨር 3 u ኪዩብ the power of 1 over 2 ማድረግ እችላለሁ ይሄኛው ማለት ነው።
ይሄ 3 ታይምስ 1 3 ኦቨር 2 ነው የሚሆንልኝ። ከዚህ ጋር ተመሳሳይ ነው የሚሆንልኝ ፕላስ 8 እቺ ማለት ወደ ላይ ስትሄድ 2 ታይምስ 4 8 ነው የምትሆንልኝ። እቺ ማለት ደግሞ ዩ ዘ ፓወር ኦፍ 1 ኦቨር 2 ፕላስ ሲ ኮንስታንት ሲ ያለው ማለት ነው እዚህ ጋር። ከዛስ ምንድነው የሚሆነው? ይሄኛው መጨረሻው ምንድነው የሚሆነው? መጨረሻው ምንድነው እዚህ ጋር ልጨርስላችሁ 2 ኦቨር 3 ስኩዌር ሩት ኦፍ ስኩዌር ሩት ውስጥ ማስገባት ያለችን ዩ ኪዩብ ነች። ዩ ማለት ደግሞ ምንድነው? ኤክስ ማይነስ 2 ኪዩብ እሺ ፕላስ 8 ኢንቱ እቺ ማለት ደግሞ ስኩዌር ሩት ውስጥ ብቻ ትገባለች ኤክስ ማይነስ 2 8 ዩ 1 ኦቨር 2 ይሄ ማለት ምንድነው? እቺ ብቻ ማለት ስኩዌር ሩት ኦፍ ዩ ማለት ነች። ይሄ ማለት ደግሞ ስኩዌር ሩት ኦፍ ዩ ኪዩብ ማለት ነው ፕላስ ሲ። እሺ እንደዚህ ካደረግን በኋላ ምንድነው የምናደርገው ማለት ነው? መጨረሻው ምንድነው የሚሆንልኝ? እቺኛይቷ 2 ኦቨር 3 ኤክስ ማይነስ 2 ሆኖ ይወጣልኝና ውስጥ ደግሞ አንድ ብቻ ትቀረኛለች ኤክስ ማይነስ 2። ለምን? ይሄኛው እዚህ ስታስገቡት ስኩዌር ነው የሚሆነው። ይሄኛው ነገር እንዳያደናግራችሁ በደንብ እዩት። ፕላስ 8 ስኩዌር ሩት ኦፍ ኤክስ ማይነስ 2 ፕላስ ሲ ይሆንልኛል ማለት ነው። እቺ ኤክስ ማይነስ 2 ነች። እንደዚህ አድርገን መልሱን ቁጭ ማድረግ እንችላለን። እንዳያደናግራችሁ በደንብ መለማመድ አለባችሁ ይሄንን ነገር ማለት ነው። እሺ ኤግዛምፕል 13 ኢንተግሬሽን ኦፍ ኤክስ ስኩዌር ሩት ኦፍ ኤክስ ማይነስ 1 ዲኤክስ ነው። አሁን እዚህ ጋር ይሄኛውን ሌት ብላችሁ ብትወስዱ ደርቤት ስታደርጉት እዚህ ውስጥ ያለውን ሙሉ አይሰጠኝም። ስለዚህ አልወስድም ማለት ነው። እንደዛም ይሄኛውንም ሌት ብዬ ከወሰድኩኝ እዚህ ጋር ምን ያደርግልኝም? ይሄንም ደርቤት ሲደረግ ሊያጠፋልኝ አይችልም። ስለዚህ የትኛውን ነው የምመርጠው ማለት ነው? ኢንተግሬሽን ውስጥ ያለው ነው። ምክንያቱም ኢንተግሬሽን ውስጥ ያሉት ናቸው ብዙ ጊዜ ውስብስብ የሚሆኑት። ለማቅለል ኢንተግሬሽን ውስጥ ያለውን ሌት ዩ ኢኳልስ ኤክስ ማይነስ 1 ብዬ ልውሰድ። ከዛን ዲዩ ባይ ዲኤክስ ኢኳልስ 1 ነው የሚሆነው። ምክንያቱም ኤክስ ደርቤት ሲደረግ 1 እቺ ኔጌቲቭ 1 ደግሞ ደርቤት ሲደረግ 0 ስለምትሆን እዚህ ጋር ክሮስ ስናደርግ ደግሞ ዲዩ ከዲኤክስ ጋር እኩል ይሆናል። ስለዚህ አሁን ኢንተግሬሽን ኦፍ ኤክስ ስኩዌር ሩት ኦፍ ኤክስ ማይነስ 1 ምን ብዬ ወስጃታለሁ? ዩ ብዬ ወስጃለሁ። ዲኤክስ ደግሞ ከዲዩ ጋር እኩል ነው። አሁን ይሄኛውን ነው ኮንቨርት ማድረግ ያለብኝ። ይሄን ደግሞ ኤክስ ማለት እዚህኛው ላይ እቺ ማይነስ 1 ወደዛ ስታልፍ ፕላስ ትሆንልኛለች። ዩ ፕላስ 1 ይመጣልኛል ማለት ነው። ከዛን ኢንተግሬሽን ኦፍ ዩ ፕላስ 1 ዘ ሆል ስኩዌር ሩት ኦፍ ዩ ዲዩ ይሆንልኛል ማለት ነው። ዩ ፕላስ 1 ዘ ሆል ስኩዌር ማለት ደግሞ ዩ ስኩዌር ፕላስ 2ዩ ፕላስ 1 ነው የሚሆንልኝ ማለት ነው። ኢንተግሬሽን ኦፍ ዩ ስኩዌር ፕላስ 2ዩ ፕላስ 1 ታይምስ ሩት ዩ ዲዩ። ከዛን ኢንተግሬሽን ኦፍ ምን ይሆናል? ይሄኛው ከዚህኛው ጋር ሲባዛ ዩ ስኩዌር ሩት ኦፍ ዩ ዲዩ ፕላስ መነጣጠል እችላለሁኝ ማለት ነው። ይሄን እያባዛው መነጣጠል እችላለሁኝ። ኢንተግሬሽን ኦፍ 2ዩ ታይምስ ስኩዌር ሩት ኦፍ ዩ ዲዩ ፕላስ 1 ታይምስ ሩት ዩ ደግሞ ሩት ዩ ራሱ ነው። ኢንተግሬሽን ኦፍ ሩት ዩ ዲዩ ይሆንልኛል ማለት ነው። ከዛም በኋላ ምንድነው ማድረገው? ይሄውና ኢንተግሬሽን ኦፍ ዩ ስኩዌር ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 ይሆንልኛል። ይሄኛው ዲዩ ፕላስ 2 ኮንስታንት ነች ትወጣና ዩ ዘ ፓወር ኦፍ 1 አለ ታይምስ ዩ ዘ ፓወር ኦፍ 1 ኦቨር 2 ፕላስ ኢንተግሬሽን ኦፍ ዩ ዘ ፓወር ኦፍ 1 ኦቨር 2 ዲዩ ይሆንልኛል ማለት ነው። ከዛ በቀላሉ ምንድነው የሚሆነው? 2 ፕላስ 1 ኦቨር 2 ማለት ስንት ነው? 5 ኦቨር 2 ኢንተግሬሽን ኦፍ ዩ ዘ ፓወር ኦፍ 5 ኦቨር 2 ዲዩ ፕላስ 2 ኢንተግሬሽን ኦፍ ኤስ ዩ ዘ ፓወር ኦፍ 3 ኦቨር 2 1 ፕላስ 1 ኦቨር 2 ማለት 3 ኦቨር 2 ማለት ነው። ፕላስ ኢንተግሬሽን ኦፍ ዩ ዘ ፓወር ኦፍ 1 ኦቨር 2 ዲዩ። አሁን ይሄን ማውጣት ነው። ይሄኛውን ስናወጣው ምንድነው የሚሆነው? ዩ ዘ ፓወር ኦፍ 5 ፕላስ 5 ኦቨር 2 ፕላስ 1 ኦቨር 5 ኦቨር 2 ፕላስ 1 ፕላስ 2 አለችኝ እዚህ ጋር። ይሄ ደግሞ ዩ ዘ ፓወር ኦፍ 3 ኦቨር 2 ፕላስ 1 ኦቨር 3 ኦቨር 2 ፕላስ 1 ፕላስ ዩ ዘ ፓወር ኦፍ 1 ኦቨር 2 ፕላስ 1 ኦቨር 1 ኦቨር 2 ፕላስ 1 ከዛ ፕላስ ሲ። ከዛ ምንድነው የሚሆነው? ይሄኛው ዩ ዘ ፓወር ኦፍ ስንት ይሆንልኛል? 7 ኦቨር 2 7 ኦቨር 2 ኦቨር 7 ኦቨር 2 ይሄን ኦቨር 1 አድርጋችሁ ስትሰሩት ይሄንን 7 ኦቨር 2 ይመጣላችኋል። ፕላስ 2 ኢንቱ ዩ ዘ ፓወር ኦፍ 5 ኦቨር 2 ይሆናል። ይሄኛው ኦቨር ይሄኛው ደግሞ ስንት ነው የሚሆንልኝ? 5 ኦቨር 2
plus u the power of 3/2 over 3/2 plus c ከዛን ይሄ ይገለበጣል ሲገለበጥ ምንድነው የሚሆነው 2/7 u ማለት ምን ማለት ነው x minus 1 the power of 7/2 plus እቺን ስትገለበጥ ምንድነው 4/5 u 5/2 ነው u ማለት ምንድነው የሚሆነው x minus 1 5/2 plus ይሄኛውስ 2/3 እቺን ስትገለበጥ u the power of ማለት x minus 1 the power of 3/2 plus c ይሄ እንደዚህ አድርገን ቁጭ ማድረግ እንችላለን ማለት ነው እናንተ ደግሞ ከዚህ ቀጥሎ አንድ ስቴፕ ሞር ሲምፕሊፋይ ማድረግ ትችላላችሁ እንዴት ለምሳሌ እቺኛቷን ፓርት ሲምፕሊፋይ እንዴት ነው የምታደርጓት እቺኛቷን ፓርት ብቻ መልሱልኝ x minus 1 the power of 7/2 ማለት ምን ማለት ነው x minus 1 the power of 7 the power of 1/2 ይሆንልኛል ይሄ ማለት ነው ይሄ ማለት the same 7 times 1 7/2 ይሄው ተመሳሳይ ነው ከዛስ 1/2 ማለት ስኩዌር ሩት ውስጥ ማስገባት ነው ስኩዌር ሩት ኦፍ x minus 1 the power of 7 ይሄ ደግሞ ማውጣት ይችላልሁ እንዴት ምን ማድረግ ነው ይሄኛው x minus 1 ምን ይሆንልኛል ኪዩብ ይሆንልኛል ይሄኛው ከዛ ምን ይሆናል ስኩዌር ይሄ ማለት 6 ሆነልኝ ማለት ነው ከዛስ ታይምስ x minus 1 አለኝ ለምን ይሄኛው x minus 1 the power of 6 times x minus 1 7 ይሆንልኛል ማለት ነው ከዛ ይሄ ስኩዌር የሆነው ፓርት ይወጣል የትኛው ነው ስኩዌር የሆነው x minus 1 ኪዩብ የሆነው ስኩዌር ስለሆነ እንዲህ ይወጣልኛል ከዛስ ማን ይቀረኛል ውስጥ ላይ x minus 1 ይሄኛውን ፓርት እንደዚህ አድርጋችሁ ሲምፕሊፋይ ማድረግ ትችላላችሁ ይሄኛውን ፓርትም እንዲህ ሲምፕሊፋይ አድርጋችሁ መልሱን ቁጭ ማድረግ ትችላላችሁ ማለት ነው እቺኛቷን ተጨማሪ ለእናንተ ኤግዛምፕል እንድትሆናችሁ ኤክሰርሳይዝ እንድታደርጉበት እላችኋለሁኝ ሌት u ብላችሁ የምትወስዱት የትኛው ነው ፓወሩን ነው ማለት ነው ፓወሩን 4x minus 1 አድርጋችሁ መስራት ትችላላችሁ ከዛን du by dx እንደሚሆነው 4 በቃ እንዲያላችሁ ጨርሱበት ይሄን ይመስላል ማለት ነው የዛሬው ክላሳችንን በዚህ አብቅተናል እንግዲህ ቤተሰብ ያሉናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን እላለሁኝ አዳዲስ መረጃ ስንጨምር ይደርሳችሁ ቤተሰብ ያሉናችሁ ደግሞ ለጓደኞቻችሁ ሼር በማድረግ ላይክ በማድረግ እንዲሁም ደግሞ ሐሳብ አስተያየታችሁን ኮሜንት ላይ በመጻፍ ስልካችንም አስፈላጊ ከሆነ ቴሌግራም ቻናላችንም ዲስክሪፕሽን ላይ እናስቀምጥላችኋለን በዛ ላይ መጠየቅ ትችላላችሁ ማለት ነው አብራችሁን ስለቆያችሁ እጅግ አመሰግናለሁ we are father of students